ለጠማው ቀልባችን ኢማን ሊያጠጣ አመቱን አስቆጥሮ ረመዳናችን መጣ አደራ ወዳጆቼ ተቀባይ እንዳያጣ ወደ አላህ ከምንቀርብባቸው ከተሰጡን ዋንኛ እድሎች መካከል አንዱ ረመዳን ነው እድሉን ከሚጠቀሙበት ያድርገን ولم الله الموسات تلمامد ذكرن يزه ودفيت ترامد عندنا عندن سرا ستجمر بسم الله بالله سم بل ولتنا يهون نجر مسرات ستاقد ان شاء الله ويمي الله فقالو كهونا بل ثلاثتنا عند نجر كاس دسته አላሁ አክበር ሱብሃንአላህ አላህ ትልቅ ነው አላህ ጥራት ይገባው በል አራተኛ አንድ ነገር ካስደነቀ ማሻአላህ አላህ ነው የሻው እሱ ነው ያስዋበው በል አምስተኛ አንድን ሰው ስታመሰግን ጀዛከላህ ኸይራ አላህ በመልካም ይመንዳህ በል ስድስተኛ ستاسنتس الحمد لله مسكانا لله يقبو بل سباتتنا عند سو اتقبه اسنتسوت الحمد لله يالن دهونه يرحمك الله الله يزن الله بلو سمنتنا وانجل ويم حاتيات بسرح جيزي استغفر الله الله وي مارين بل ستنيا عندن سو ست سنابت في امان الله ويمي الله تبقى اي اللي بلو اسرين عندك شجر يقدمه اندونا توكلت على الله با الله تمكو بل اسرا عندنا تنكت وسط يقبه اندونا لا اله الا الله كالله بستقر املاك يلم بل عند سو مموتو يتنقره عند هنا رحمه الله ويم الله يزن اللت بل اسرا سوستين ست بلا ست تتقطع ويم ست لبس الحمد لله مسقانا لالله يهون بل اسرا رتين عنداش نقر يرسه عند هنا اشهد ان لا اله الا الله كالله بستقر ليلة املاك يلم بل عصر مستنى عند مصيبة ويمتقر ياقنى عندهنا إنا لله وإنا إليه لراجعون إنيا لاللهنا ودى اللهم تمن لا شوشنا بل عصر سدستنى عند نقر يكبره عندهنا لا حول ولا قوة إلا بالله كالله بستقر ملام هنا تنكاري يلم بل سو هنو راسين يچال كونين كمان من مالفلقم يميل مانال يسولج انكوان كنفسو املاك كروحو جيتا كرتو كدكامو يسولج بزو نقر يفلقال اني ببكولي اللم يالكو تقنياني سمون كالياسكو كتنيهو بتمنسات الچلب بسمو حيل قال هنا تغوشي كسبكبت الرسم بنغري هولو بغيتي امكالو بالله سم مالت قلال نغر ايدلم بالله سم غلبتنا حيلنا واستنانا بسمو مجمر فت امين ياسمرال ككفو نغري يطبقال كسبكبت يدرسل يهوب الله فقاد بسو يهنتا بسو حيل يزاريك أن أولن قبان عندي ودى الزهج يفتنا مدر ودى دنيا متنا لنا السو يودد لنن أن ودن بلن منم يمننا متأونا قريلا
ስለሁሉም የአላህ ስራዎችና መሻቶች እንደሰት። የዛሬዋን ቀን ብቻ በትክክል እንኑር። ስለትናንት እያሰብን ስለነገም እየተጨነቅን ህይወታችንን አናድፍርስ። ዱንያ ከሐዘን መከራ ጠርታ አታውቅምና የሚያዋጣን ትግል ብቻ ነው። በአላህ ማመን ንጹህ ተፈጥሯዊ ምላሽ ነው። አላህ ማለት አምላካችንና ፈጣሪያችን ነው። እሱም የእርጋታና የሰላም ምንጭ ነው። የውስጣዊ ሰላምና የመረጋጋት ዋስትና ነው። ኢማን በጥም ዘመን እርካታ ነው። በረሃብ ዘመን ዳቦ ነው። በእርዛት ዘመን ልብስ ነው። በጉስቁልና ዘመን ተስፋ ነው። በፍርሃት ዘመን ደህንነት ነው። በመከራ ዘመን ጥላ ከለላ ነው። በጨለማ ዘመን ብርሃን ነው። ወዳጆቼ፣ ዋይታና ሰቆቃን የምናልፈው በእምነት ነው። ባዶ ቤት ውስጥ ብቻችንን ያለ ስጋት የምንተኛው በእምነት ነው። እርካታና ደስታ የምንጎናጸፈው በእምነት ነው። ድቅድቅ ጨለማ ውስጥ የምንሄደው በእምነት ነው። ወዳጆቼ፣ ያለ እምነት ጉልበት የለንም፣ ደካሞች ነን። እውቀት የለንም፣ መሃይሞች ነን። በእምነት ክፍተታችን ይሞላል፣ ስብራታችን ይጠገናል፣ ሐሴታችን ከፍ ይላል። ምን መሰላችሁ? ስላመኑ ነቢዩ ሙሳ ባህሩ ተከፈለላቸው። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ጨረቃው ተገመሰላቸው። ስላመነች የሙሳ እናት ልጅዋን ባህር ላይ ጣለች። ሀጅር በምድረ በዳ ተንከራተተች። እምነታችን ነው ነዳጃችን፣ የራበን ቀን የምንፈታው ስንቃችን። ስንደክም ያበረታናል፣ ስንወድቅ ያነሳናል፣ ስንጠፋ ይመራናል። በአላህ ማመን ያሳድጋል፣ ከፍ ያደርጋል፣ ያስከብራል፣ ለብልጽግናና ለስኬት ያበቃል። ሰው ከሰው በላይ የሚሆነው በኢማኑ ነው። ፈጣሪው ዘንድ የሚመረጠውም በኢማኑ ነው። እምነት ማለት ተስፋ ሳይቆርጡ መጠበቅ ነው። እምነት ሳያማርሩ መታገስ ነው። እምነት ሳይጠራጠሩ መግፋት፣ ወደ ኋላ ሳይመለከቱ መጓዝ ነው። እምነት መዳኛዬ ብለው የያዙትን አምላክ በሌላ አለመለወጥ ነው። ሕይወቴ ብለው የጸኑበትን መንገድ አለመቀየር ነው። እምነት አቋራጭ ነው፣ ቶሎ ያደርሳል ብለን ከምናስበው መንገድ ይልቅ ረዥም ብለን የምናስበው የአላህ መንገድ ቅርብ መሆኑን ማመን ነው። በእጃችን ከያዝነው ይልቅ በአላህ እጅ ያለውን ማመን ነው። ከዓለም ሁሉ ሀብት የአላህን ሀብት ማስበለጥ ነው። ከዓለም ሁሉ ጥቅምና ዝና የእሱን ጥቅምና በሱ ዘንድ መታወቅን መምረጥ ነው። እምነት ጩኸታችን መልስ እንዳለው፣ ብሶታችን እንደሚሰማ፣ ህመማችን እንደሚሽር ማመን ነው። ሐሳባችን የሚሳካው፣ እቅዳችን የሚሰምረው፣ አዝመራችን የሚያፈራው፣ ትዳራችን የሚለመልመው ስናምን ነው። ስናምን ዘር ጨብጠን አፈር ላይ እንበትናለን። ፍሬ ወስደን ይበቅላል ብለን መሬት ምሰን እንቀብራለን። ራሳችንን ጥለን በባዶ ቤት ውስጥ እንተኛለን። በትንሹ የሆነ ኢላሂ፣ ዱዓችንን ማሳመር ባንችል እንኳ ሐጃችንን አንተ ታውቃለህ። ምላሳችንን ቢንተባትብም ሐሳባችንን ትረዳለህ። አንደበታችን ቢተሳሰርም ምኞታችንን ታውቃለህ። የቱን ያህል ብናስመስልም ውስጣችንን ታነባለህ። ከእኛ ጉዳይ ካንተ የተደበቀ
ምን ነገር አለ? ብናሳየህ ባናሳየህ ምን ይሳናል ጌታዬ? ደክሞኛል ደግፈኝ ያ ረቢ፣ ከፍቶኛል ጠግነኝ ፈጣሪ። አላህ ኢማናችንን ያጠንክርልን፣ በቀጥተኛውንም መንገድ ያጽናን፣ በሰማነውም የምንጠቀም ያርገን። ስብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሀ ኢላ አንት አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አን አልሐምዱ ሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።